ሰላም ጤና ይስጥልን እንደምን አላችሁ ውድ የኢትዮ ፊዚክስ ቻናል ቤተሰቦች ዛሬም እንደተለመደው በአዲስ ዩኒት ተገናኝተናል። በዚህ ቪዲዮ ላይ የማቀርብላችሁ የግሪድ 9 ዩኒት 8 ዌቭ ካራክተሪስቲክስ እንወያያለን። ከዚህ በፊት በነበረው ቪዲዮ ላይ ስለ ዌቭ ታይፕስ ኤክስፕሌን ለማድረግ ሞክሬ ነበረ። በዚህ ቪዲዮ ላይ ስለ ዌቭ ካራክተሪስቲክሶችን እንወያያለን። ኦኬ ማንኛውም ዌቭ ዲስክራይብ የሚደረገው ወይም ካራክተራይዝ የሚደረገው በተወሰኑ ኮመን በሆኑ ፊዚካል ኳንቲቲዎች ናቸው። አንደኛው የመጀመሪያው ካራክተሪስቲክስ አምፕሊቲዩድ የምንለው ነው። አምፕሊቲዩድ it's denoted by sometimes a capital A ሊጠቀም ይችላል, it doesn't matter. So amplitude, it refers the maximum displacement from equilibrium position. The maximum displacement from equilibrium position ማለት እንችላለን. Maximum displacement from equilibrium position. ከequilibrium position to the maximum point ያለውን measure የምናደርገው distance ምን ብለን እንጠራዋለን? That's what we call it amplitude ብለን እንለዋለን። ለምሳሌ let's take as an example, there is a wave, such kind of a transverse wave. Imagine this is its equilibrium position. Therefore, if we have a wave move like up and down in this way, እንዲሙቭ የሚያደርግ ከሆነ ስለዚህ ከኢኩሊብሪየም ፖዚሽን ይሄ ነው ኢኩሊብሪየም በሬድ ላይን የሳልኩት ኢኩሊብሪየም ፖዚሽን ነው። ቫይብሬሽን የሚካሄድበት ሴንትራል ፖይንት ነው። ከዚህ ኢኩሊብሪየም እስከ ማክሲመም ፖይንት ምንላቸው ክረስትና ትሮፍ ናቸው። ከክረስት እስከ ኢኩሊብሪየም ፖይንት ወይም ከትሮፍ እስከ ኢኩሊብሪየም ፖይንት ያለው ፖዚሽን ይሄ ዲስታንስ ምን እንለዋለን? አምፕሊቲዩድ ብለን ዲኖት እናደርጋለን። it might be small a or it might be capital A ብለን ልንገልጸው እንችላለን። አሁን እዚህ ጋር እንደምታዩት like ኢኩሊብሪየም ስለሆነ ይሄ መሃል ላይ ያለው ሬድ ላይን ኢኩሊብሪየም ፖዚሽን ስለሆነ ሚድ ፖይንታችን ስለሆነ ወደ ላይ ያለውም ወደ ታች ያለውም እኩል ነው። ሚድ ፖይንት ስለሆነ ማዕከላቸው ስለሆነ ሴንትራል ነው። ዌቭን ሁለት እኩል ቦታ ወደ ላይና ወደ ታች የሚከፍልልን ላይን ነው። ስለዚህ ወደ ላይ የምትለኩት ይሄኛው ከላይ በኩል ከክረስት እስከ ኢኩሊብሪየም ያለው ከክረስት እስከ ከኢኩሊብሪየም እስከ ትሮፍ ያለው ዲስታንስ they will be equal. ይሄ amplitude ብለን እንጠራዋለን። amplitude obviously it measure distance, so its unit will be meter. ዩኒታችን ሜትር ይሆናል ማለት ነው። አስተውሉ። equilibrium it refers what the maximum displacement from equilibrium position. maximum displacementአችንን ነው የሚገልጽልን። ከኢኩሊብሪየም ፖዚሽን ያለን maximum displacement ብለን መጥራት እንችላለን ማለት ነው። ከኢኩሊብሪየም እስከ ክረስት ከኢኩሊብሪየም እስከ ትሮፍ ያለው ይሄ ዲስታንስ we call it amplitude. አስተውሉ። ስለዚህ አሁን በቃ ቨርቲካል ወደ ላይ ከኢኩሊብሪየም እስከ ክረስት ቢባል like ቶታሉን ከክረስት እስከ ትሮፍ ቢባል ቶታሉን በስትሬት ላይን አገናኝተን ገልብጠን ብናስበው twice of a ማለት እንችላለን ማለት ነው። the vertical distance ካለን ከክረስት እስከ ኢኩሊብሪየም አንድ ኤ ነው። ከክረስት እስከ ትሮፍ ደግሞ ሌላ ኤ ነው። twice of a ማለት እንችላለን። ስለዚህ obviously ሁሌ የሚለካው በቀላሉ ምንድነው? አምፕሊቲዩድ የሚለካልን it's measured from the peak points to the equilibrium position. ከፒክ ፖይንቶች እስከ ኢኩሊብሪየም ፖዚሽን ፒክ ምንላቸው ክረስት ወይም ትሮፍ ነው። ስለዚህ ከነሱ የሚለካው ዲስታንስ አምፕሊቲዩድ ይባላል። ይሄ አንደኛው ዌቮች የሚገለጹበት ካራክተሪስቲክሳቸው ነው። ሁለተኛው ደግሞ ዌቭ ሌንግዝ ምንለው ነው። there is a wave length. This wavelength is denoted by the Greek letter lambda. We call it, this one is lambda. Lambda, it is lambda. This wavelength, it describes the distance between two consecutive identical points. ለምሳሌ በላይ ባየነው በዚህኛው በትራንስቨርስ ዌቭ ብንመጣ ለምሳሌ እዚህ ጋር አንድ ክሬስት አለኝ፣ እዚህ ጋር ተከታዩ ክሬስት አለኝ። በሁለት ኮንስኩዌቲቭ ክሬስቶች መካከል ያለው ሆሪዞንታል ዲስታንስ ነው የሚገልጽልን። ኮንስኩዌቲቭ አይደንቲካል ፖይንቶች ናቸው። ኤም ክሬስት ነው፣ ኤም ክሬስት ነው። በእነዚህ አይደንቲካል ፖይንቶች መካከል ያለው ሆሪዞንታል ዲስታንስ it is known as wavelength ብለን እንጠራዋለን። ወይም ከታች ባለው ከትሮፍ እስከ ቀጣዩ ያለው ትሮፍ ያለው ይሄ ዲስታንስ we call it a wavelength. It is denoted by the Greek letter lambda. It refers the distance between consecutive identical points. በሁለት አይደንቲካል ፖይንቶች መካከል ያለ ዲስታንስ ነው የሚገልጽልን። ተመሳሳይ በሆኑ ተከታታይ የሆኑ ዲስታንስ ፖይንቶች መካከል ያለ ዲስታንስ
we call it what? wavelength ብለን እንጠራዋለን። so it refers a distance it measured by meter SI ዩኒታችን ሜትር ይሆናል። በሌላ በኩል ደግሞ you can take for example for longitudinal wave እንደዚህ አይነት compression ቢኖረን then refraction ቢኖረን then another compression ቢኖራችሁ then refraction ቢኖረን እንደዚህ ቢሆን አሁን በሁለት አይደንቲካል ፖይንቶች ካለን ልክ ኮምፕሬሽኑ ከሚጀምርበት ሌላ ቀጣዩ ኮምፕሬሽን እስከሚጀምርበት መካከል ያለው ይሄ ዲስታንስ ዌቭ ሌንግዝ ማለት እንችላለን ወይም ሪፍራክሽኑ ከሚጀምርበት እስከ ሪፍራክሽኑ እስከሚጀምርበት ፖይንት ዌቭ ሌንግዝ እንለዋለን። አይደንቲካል ፖይንቶች መካከል ያለ ዲስታንስ እና ዌቭ ሌንግዝ የሚገልጽልን ማለት ነው። አይ ሆፕ ይሄ ግልጽ እንደሆነ ተስፋ አደርጋለሁ። ሶ ያው በትራንስቨርስ ጊዜ ከክረስት እስከ ክረስት ወይም ከትራፍ እስከ ትራፍ ማለት እንችላለን። በሎንጊቱዲናል ዌቭ ጊዜ ደግሞ ከሪፍራክሽን እስከ ሪፍራክሽን ከኮምፕሬሽን እስከ ኮምፕሬሽን ብለን ልንገልጸው እንችላለን። አስተውሉ። በመቀጠል ደግሞ የምናየው ዌቭ ፍሪኩዌንሲያቸውን እናውራ። ፈርስት ሌትስ ቶክ አባውት ፔሪድ እናውራ እስቲ። ሶ ታይም ፔሪድ ወይም ፔሪድ ብለን የምንጠራው ምን እንደሆነ ታይም period ወይም just period ልንለው እንችላለን። ኦኬ so when we say time period so it denoted by t time period it refers the amount of time required to make one complete cycle and complete cycle ለመስራት ዌቭ የሚፈጅበት time ነው። time required to make one full cycle. Okay so time required to make for full cycle አንድ ፉል ሳይክል ዌቭ ለመስራት የሚፈጅበት ታይም ማለት እንችላለን። ወይም በተሰጠችን ፖይንት ላይ አንድ ፉል ዌቭ ለማለፍ የሚፈጅበት ሞመንት ነው። በዛች ፖይንት ለማለፍ አንድ ፉል ዌቭ በዛች ፖይንት ለማለፍ የሚፈጅበት ጊዜ ምን ተብሎ ይጠራል? ታይም ፔሪድ ወይም ፔሪድ ብለን እንጠራዋለን። ፉል ዌቭ ስንል ምን ማለት ነው? ለምሳሌ እዚህ ጋር እንምጣ። ፉል ዌቭ ስትሉ ከተነሳችሁበት ፖይንት ተመልሳችሁ እዛች ፖይንት ላይ ስትመጡ ነው። ለምሳሌ እዚህ ዌቭ ላይ ስታዩት ከዚች ፖይንት ስንጀምር እንደዚህ መጥቶ ተመልሶ እዚች ፖይንት ላይ ሲደርስ ይሄ አንድ ፉል ዌቭ ብለን ካውንት እናደርገዋለን። from this point to this point ያለው ፉል ዌቭ ነው። then ከዚህ ወደ ላይ ብትወጡ መልሳችሁ ይሄኛውን ፓርት ነው የምንደግመው፣ ራሱን ነው የምንደግመው። ስለዚህ ከዚህ ወደዚህ መልሰን ድጋሚ እስከዚህ ሌላ ሁለተኛው ፉል ዌቭ ይሰጠናል። ከዛን ከዚህ ወደዚህ ዞረን ስንመጣ ሶስተኛው ፉል ዌቭ then ሃፍ ዌቭ አለን። 3 and half ዌቭ ናቸው ሳይክል ነው ያለን እዚህ ዌቭ ላይ ማለት ነው። ስለዚህ ፉል ዌቭ የሚባለው ከተነሳበት ዞረን ስንመጣ ሁሌ ከዚህ ፖይንት ብቻ ማሰብ አይጠበቅብንም። ከዚህ ፖይንት ብንነሳ እንዲዞረን መተን እዚች ጋር ስንደርስ ማለት እንችላለን። ይስ ኦኬ ከትሮፉም ከተነሳን እንዲዞረን ቀጣይ ያለው ትራፍ ማሰብ እንችላለን። ኢትስ ኦብቪየስ ቀላል። ስለዚህ ከተነሳንበት ፖዚሽን ዞረን መተን እዛኛው ፖዚሽን ስንደርስ የምንሰራው ዌቭ ፉል ዌቭ ተብሎ ይጠራል። ሶ ይሄን ፉል ዌቭ ለመስራት የሚፈጅበትን ታይም ነው ፔሪድ ብለን የምንጠራው። አስተውሉ። ሶ ፔሪድ የሚባለው the time required to make one full cycle ወይም the time required to pass one full cycle through a given point ማለት እንችላለን። so the SI unit of time second እንደሆነ እናውቃለን። the SI unit of cycle ደግሞ just count ነው የምናደርገው። አንድ ሳይክል ሁለት ሳይክል እያልን ነው የምንጠራው። ስለዚህ የዚህ የታይም ይሄ ዩኒትለስ ነው just over one እንደማለት ነው። ስለዚህ የፔሪድ ዩኒት ምን ይሆንላችኋል? ሰከንድ ይሆናል። it is denoted by letter S, that's second. So it refers the time required to make full cycle. Try to remember. ስለዚህ ፔሪድን ስንፈልግ given time over cycle ብለን መስራት እንችላለን። ስለዚህ ለምሳሌ አንድ ዌቭ ፔሪዱ if it says 1.5 second ነው ማለት ምን ማለት ነው? ይሄ ዌቭ አንድ ፉል ሳይክል ለመስራት it takes 1.5 second። አንድ ፉል ሳይክሉን ለመስራት የሚፈጅበት ታይም 1.5 ሰከንድ ነው። ወይም ምን ማለት ትችላላችሁ? በሌላኛው ሳይድ you can say በዚች ፖይንት ላይ ለማለፍ የሚፈጅበት አንዷ ፉል ዌቭ ለማለፍ የሚፈጅባት ፖይንት ስንት ነው ማለት ነው? 1.5 ሰከንድ ነው ማለት ነው። so the time required to pass through a given point ወይም the time required to make a full cycle ማለት እንችላለን። so period ይሄን ይመስላል። so ቀጣዩ ደግሞ የምናየው frequency ነው። there is a frequency it is denoted by letter F. so frequency ደግሞ when you say frequency it refers the number of cycle per time ነው ወይም per second። ይሄ ደግሞ ምንድነው የሚገልጽላችሁ መሰላችሁ? frequency ስንል ባጭሩ number of cycle per second በአንድ ሰከንድ ውስጥ ምን ያህል ሳይክል አለን የሚለውን ነው የሚገልጽልን። within 1 second how many cycle አለን ነው። ፔሪድ ስንል
ለአንድ ዌቭ ምን ያህል ሰዓት ይፈጅበታል ነው። ይሄ ግን በአንድ ሰከንድ ነው የምንለው። በአንድ ሰከንድ ምን ያህል ሳይክሎች ይሰራል ነው የሚለው። ወይም በተሰጠን ፖይንት ውስጥ በዚች ፖይንት ውስጥ ምን ያህል ሳይክል በአንድ ሰከንድ ውስጥ ያልፋል የሚለውን ነው የሚገልጽልን። within this point ምን ያህል ሳይክሎች በዚች ፖይንት በእያንዳንዱ ሰከንድ ማለፍ ይችላሉ የሚለውን ካውንት የሚያደርግልን ፍሪኩዌንሲ the number of repetition ነው የሚገልጽልን። ሶ በአንድ ሰከንድ ውስጥ ምን ያህል ሪፒቲሽን አለ፣ ምን ያህል ሳይክል ይሰራል፣ ወይም በአንድ ሰከንድ ውስጥ ምን ያህል ፉል ሳይክሎች በዚህ ፖይንት ያልፋሉ የሚለውን ኤክስፕሌን ያደርግልናል ፍሪኩዌንሲ። አስተውሉ። ሶ እዚህ ጋር የሳይክል ዩኒት ዋን ነው። ዩኒት ለስ ስለሆነ ጀስት 1 2 3 ብለን ነው የምንቆጥረው። ታይም ደግሞ ዩኒቱ ሰከንድ ነው። ስለዚህ የፍሪኩዌንሲ ዩኒት ኢት ኢዝ ኖውን አስ 1/ሰከንድ ወይም ፐር ሰከንድ ብለን ጠራዋለን። the power of -1 ማድረግ እንችላለን ወደ ላይ ስንወጣ ፐር ሰከንድ። this unit is known as hertz ተብሎ ይጠራል። hertz እንባለን። it's known as hertz ብለን እንጠራዋለን። hertz የሚለውን ስያሜ ያገኘው ከጀርመን ፊዚሲስት ሄንድሪክ ሩዶልፍ ሄርዝ የሚባል ጀርመን ፊዚሲስት ነበር። በጣም ታዋቂ በጣም ብሪሊየንት የሆነ ፊዚሲስት ነበር። ሶ ጄምስ ክላርክ ማክስዌል ሂ ጀስት ቢሊቭ ዳት ያምን የነበረው ኤሌክትሮማግኔቲክ ዌቮች ይኖራሉ ብሎ ነበር የሚያስበው። ይሄ ሩዶልፍ ሄርዝ ደግሞ የጀርመናዊ ፊዚሲስት ምን መኖሩ ኤክስፐሪመንታሊ ኤሌክትሮማግኔቲክ ዌቮች መኖራቸውን ፕሩፍ ለመጀመሪያ ጊዜ ያደረገው ሰውዬ ሄንሪክ ሄርዝ ይባላል። ሶ ከሱ ሰው ይህን ዩኒት ስያሜውን አግኝቷል ማለት ነው። ከጀርመን ፊዚሲስቱ ሄርዝ ብለን እንጠራዋለን። ኢት ኢዝ ሲምቦላይዝድ ባይ HZ። ሶ ዌን ዊ ሴይ ሄርዝ ማለት ዋን ሄርዝ ስንል ምን ማለታችን ነው? ዋን ሳይክል ፐር ሰከንድ እንደማለታችን ነው። ሶ በአንድ ሰከንድ ውስጥ ምን ያህል ሳይክል አለን ማለት ነው? አንድ ሳይክል። ወይም በተሰጠን ፖይንት ውስጥ በአንድ ሰከንድ ምን ማለት ነው? በአንድ ሰከንድ ውስጥ ምን ያልፋል? አንድ ኮምፕሊት ሳይክል በዛች ፖይንት ማለፍ ይችላል የሚለውን ነው የሚገልጽልን። ስለዚህ 4 ሄርዝ ነው ስንል የዌቭ ፍሪኩዌንሲ 4 ሄርዝ ነው ስንል 4 ሳይክል ፐር ሰከንድ ማለት ነው። በአንድ ሰከንድ ውስጥ 4 ፉል ሳይክል ይሰራል። ወይም በአንድ ሰከንድ ውስጥ በተሰጠችን ፖይንት ውስጥ 4 ፉል ሳይክል ማለፍ ይችላል የሚለውን ይገልጽልናል። hertz is the SI unit of frequency. It is also equivalent with 1/second ጋር እኩል ነው። በእያንዳንዱ ሰከንድ ምን ያህል ፉል ዌቭ እንደሚሰራ ወይም በእያንዳንዱ ሰከንድ በተሰጠን ውስጥ ምን ያህል ዌቮች ማለፍ ይችላሉ የሚለውን ይገልጽልናል። ሶ ፍሪኩዌንሲ ይሄን ይመስላል። ሶ እዚህ ጋር ልብ ብላችሁ ካስተዋላችሁ ታይም ስንል ፔሪድ ስንል ታይም ኦቨር ሳይክል ነው። ታይም ፐር ሳይክል ፔሪድ ይባላል። ፍሪኩዌንሲ ስንል ግን ሳይክል ፐር ታይም ነው። ስለዚህ አንዱ የአንዱ ሪስፕሮካል ነው፣ ተገልጧል። እዚህ ጋር ታይም ፐር ሳይክል ስንል እዚህ ጋር ሳይክል ፐር ታይም ነው። ስለዚህ ፍሪኩዌንሲ እና ፔሪድ አንዱ የአንዱን ሪስፕሮካል ነው ብለን ሪሌት ልናደርጋቸው እንችላለን። ስለዚህ ፔሪድ ስንል 1/ፍሪኩዌንሲ ነው፣ ሪስፕሮካሉ ነው። ኤንድ when you say frequency you can make it 1/period ብላችሁ ልትገልጹ ትችላላችሁ። ሶ አንዱ ያንዱ ሪስፕሮካል ነው፣ እንደዚህ ሪሌት ማድረግ እንችላለን ማለት ነው። አስተውሉ። ሶ በእንደዚህ አይነት ሚንስ መግለጽ እንችላለን። ፍሪኩዌንሲ ይሄን ይመስላል። ኦኬ ሶ ሌላኛው ደግሞ ምንድነው? አምስተኛው ዌቭ ስፒድ ምንለው ነው። there is a wave speed. wave speed ደግሞ ስንል obviously it is denoted by v. so wave speed it determines how fast the wave travels የሚለውን ነው የሚገልጽልን። how fast it moves ወይም በእያንዳንዱ ሰከንድ ምን ያህል ዲስታንስ ከቨር ያደርጋል የሚለውን ነው የሚገልጽልኝ። በእያንዳንዱ ሰከንድ ምን ያህል ዲስታንስ ከቨር which is distance over time ነው ስፒድ እንደምናውቀው። ሶ ዌቭ ስፒድ በቀላሉ how fast it moves የሚለውን ይገልጽልናል። ስለዚህ እያንዳንዱ ዌቭ በራሳቸው የሆነ ዌቭ ስፒድ ካራክተራይዝድ ይደረጋሉ። አሁን ለምሳሌ ዌቭ ስፒድ ስናወራ 3 times 10 the power of 8 meters per second ስንል ይሄ የማን ካራክተሪስቲክስ ነው? ኤሌክትሮማግኔቲክ ዌቮች። ኤሌክትሮማግኔቲክ ዌቮች በቫኪዩም ውስጥ ያላቸው ስፒድ ይሄኛው ነው። ስለዚህ የእነሱን ካራክተሪስቲክስ ዲስክራይብ እያደረገልን ነው። ስለዚህ ዌቭ ስፒድ፣ ፍሪኩዌንሲ፣ ፔሪድ፣ አምፕሊቲዩድ እንዲሁም ዌቭ ሌንግዝ ፔሪድ እነዚህ ወርዶች ላይክ እነዚህ ፊዚካል ኳንቲቲዎች ምን ዲስክራይብ ያደርጉልናል? የዌቭን ካራክተሪስቲክስ ዲስክራይብ ለማድረግ እንጠቀማቸዋለን። ኮመንሊ ፍሪኩዌንሲስ እና ሬዲዮ ስቴሽኖች ላይ የተለያዩ ሞገድ አለ። ለምሳሌ ኤፍኤም 90.4 97.2 96 ተብሎ ይገለጻሉ። ስለዚህ እያንዳንዱ
የራሳቸው የሆነ ፍሪኩዌንሲ ያላቸው በዚህን ያህል ፍሪኩዌንሲ ላይ እንገኛለን። ኢቨን ኢፍ የቴሌቪዥን ሳተላይት ዲሽ ላይ በሪሲቨር ሰርች ስታደርጉ ፍሪኩዌንሲ ያላቸው የተለያዩ ሳይቶች በተለያየ ፍሪኩዌንሲ ላይ ነው የሚገኙት። ስለዚህ እያንዳንዱ እዛ ጋ ያለው የሚመጣው ሲግናል የራሱ የሆነ ፍሪኩዌንሲ ኤክስፕሬስ እንጠቀምበታለን። ይህን ያህል ሄርዝ ብለን የምንጠቀም ዩዥዋሊ እሱን ለመግለጽ ነው። በእያንዳንዱ ሰከንድ ምን ያህል ሳይክል ይሰራል እያንዳንዱ ዌቭ፣ ፍጥነቱ ምንድን ነው ምናምን እያለን ካራክተራይዝ ማድረግ እንችላለን። ዌቭን አስተውሉ። ሶ ዌቭ ስፒድ፣ ዌቭ ስፒድ፣ ዌቭ ሌንግዝ እና ፍሪኩዌንሲን ሪሌት ለማድረግ የምንጠቀምበት ኢኩዌዥን አለን። ዳስ ኢኩዌዥን ኢዝ ኖውን አስ ዌቭ ኢኩዌዥን ብለን እንጠራዋለን። ሶ ዌቭ ኢኩዌዥን የምንለው ኢትስ አን ኢኩዌዥን ዳትስ ዩዝድ ቱ ሪሌት ዌቭ ስፒድ፣ ፍሪኩዌንሲ፣ ዌቭ ሌንግዝ አስ ዌል አስ ዩ ካን ሴይ ፔሪድ ማለት እንችላለን። እነዚህን ሪሌት ለማድረግ የምንጠቀምበት ኢኩዌዥን ነው ዌቭ ኢኩዌዥን የምንለው። So this wave equation is given by wave speed equals to lambda times frequency ነው። በቀላሉ እንደዚህ ዲተርማይን ማድረግ እንችላለን። so wave length times frequency የሚሰጠናል wave speed ወይም ላምዳ ፍሪኩዌንሲ ላይ ኦቨር ፔሪድ ብትተኩ ላምዳ ኦቨር ፔሪድ ማለት እንችላለን። so clearly እዚህ ጋር እንደምታዩት ይሄ ዲስታንስ ስለሆነ ሜትር ነው ዩኒቱ፣ ፍሪኩዌንሲ ደግሞ 1 over second ወይም ሄርዝ ማለት 1 over second ነው። ስለዚህ የስፒድ ዩኒት ምን ይሆንላችኋል? ሜትር ፐር ሰከንድ ይሆንልናል ማለት ነው። እንደዚህ ማግኘት መግለጽ እንችላለን። ሶ ዌቭ ስፒድ ዌቭ ኢኩዌሽን ይህን ይመስላል። ሶ ይሄ ግልጽ እንደሆነ ተስፋ በማድረግ ወደ ኤግዛምፕሎች እናመራለን። እስቲ የተወሰኑ ኤግዛምፕሎችን በጋራ ነኝ። የመጀመሪያው ኤግዛምፕል ምን ይላል? An FM radio station is broadcasting at a frequency of 100 megahertz. What is the period ነው የተባለው? First let's write the given. So ምንድን ነው የተሰጠን? እዚህ ጋር ፍሪኩዌንሲ ተሰጥቷቸዋል። you have given 100 ሜጋሄርዝ ያለው ፍሪኩዌንሲ ያለው ዌቭ ተሰጥቷል። ይሄ ማለት ምን ማለት ነው? ይሄ የሚገልጽልን ምንድን ነው? በእያንዳንዱ ሰከንድ in each second so there is a complete 100,000 ሚሊየን ሳይክሎች አሉ የሚለውን የሚገልጽልን። በአንድ ሰከንድ ውስጥ 100 ሚሊየን፣ ሜጋ ማለት ሚሊየን ነው። ስለዚህ ኢን ሚሊየን ማለት እንችላለን። ይሄ እንዴት ልንገልጸው እንችላለን? 100 times 10 the power of 6 ሄርዝ ማለት እንችላለን። ወይም እዚህ ጋር ያሉ ዜሮችን እዚህ ላይ ብንደምር 1 times 10 the power of 8 ሄርዝ ማለት ትችላላችሁ ባጭሩ። ስለዚህ 100 ሚሊየን ሳይክሎች በእያንዳንዱ ሰከንድ ፎርም ያደርጋል። ወይም በተሰጠን ፖይንት ላይ በአንድ ሰከንድ 100 ሚሊየን ሳይክሎች በዚች ፖይንት በአንድ ሰከንድ ያልፋሉ። which means በጣም ፈጣን ነው ማለት ነው። ፍጥነቱን ነው የሚገልጽልን። how quick it is የሚለውን ይገልጽልናል። so በአንድ ሰከንድ ይህን ያህል ሳይክል ኮምፕሌክስ ሳይክሎች በዚህ ፖይንት ያልፋሉ ማለት በጣም ኩዊክ ነው። ስለዚህ ሪኳየርዱ ምንድነው? you need to find the period of this wave። ቲ ነው የተፈለገው። ካፒታል ቲ ስሞል ቲ እንዳትሉት። ካፒታል ቲ ነው ሪፕሬዘንቴሽኑ ለፔሪድ። ስለዚህ አሁን ፔሪድ እና ፍሪኩዌንሲ ያላቸውን ሪሌሽን አይተናል። አንዱ የአንዱ ሪሲፕሮካል ነው ብለናል። ስለዚህ ፔሪድን ለመፈለግ 1 over ፍሪኩዌንሲ ማድረግ ነው። ስለዚህ 1 over ፍሪኩዌንሲ ስንት ነው? እዚህ ጋር በቀላሉ በሳይንቲፊክ ኖቴሽን የተጠቀምኩትን ባስገባ 1 times 10 the power of 8 ሄርዝ ይሆንላችኋል። ሄርዝ ማለት 1 over ሰከንድ ብንለው ችግር የለውም። 1 over ሰከንድ ወይም ሄርዝ ነው። ስለዚህ ሰከንድ 1 over ሰከንድ ሲገለበጥ ሰከንድ ይሆናል ዩኒቱ ማለት ነው። ወደ ላይ ሲወጣ እቺ ትገለበጥና 1 over የነበረችዋ ሰከንድ ትሆናለች። ሶ ይሄ ለዚህ ሲካፈል አንድ ለአንድ አንድ ነው። ከላይ እቺ 10 the power of 8 ወደ ላይ ስትወጣ ኔጌቲቭ ፓወር ይኖራታል። ኔጌቲቭ 8 ይሆናል ማለት ነው። ስለዚህ 1 times 10 the power of -8 ሰከንድ ይፈጅበታል። which means በጣም ትንሽ ነው። ይሄኛውን ስታካፍሉት የሚመጣላችሁ 0 ፖይንት ብላችሁ 70 1 2 4 5 6 7 ከዛን 1 ሶ አንዷን ሳይክል ለመስራት ይሄን ያህል ታይም ይፈጅበታል። ምን ያህል ፈጣን እንደሆነ አይሁት። ሶ ኦልሞስት ዜሮ በሆነ ኢንተርንትን ውስጥ ዲዩሬሽን ውስጥ አንድ ኮምፕሌክስ ሳይክል ፎርም ማድረግ ይችላል። ወይም አንዷ ኮምፕሌክስ ሳይክል በዛች ፖይንት ማለፍ ትችላለች በዚህ ሰከንድ ውስጥ። በጣም ትንሽ ነው። ፔሪዮዱ በጣም ፈጣን እንደሆነ ያሳየናል ዌቭ ማለት ነው። ሁለተኛው ኤግዛምፕል ምንድነው የሚለው? a student counts his heartbeats and find that makes 90 beats in 1 minute። አሁን እዚህ ጋር ደግሞ የአንድ ተማሪ የልብ ትርታውን እየለካው ነው። ወደፊት ወደ ኋላ ቫይብሬሽን አለ። እሱ ሜዠር እያደረገ ነው። በአንድ ደቂቃ ውስጥ ምን ያህል ሜዠር አደረገ? 90 ቤት ነው ሜዠር ያደረገው። ስለዚህ ጊቨናችን ምንድነው? 90 ቤት ምንድነው የሚገልጸው? ነምበር ኦፍ ሳይክል ነው። ነምበር ኦፍ ሳይክል የቆጠረው ሳይክል ብዛቱ 90 ነው። 90 ቤት ቆጠረ። እዚህ ጋር ያለው 1 ሚኒት ፔሪድ አይደለም። አስተውሉ። ምክንያቱም ፔሪድ ምንለው ለአንድ ሳይክል ነው የሚገልጽልን። ይሄ ግን ለ90 ሳይክል ነው። ለ90 ሳይክል የተሰጠን ታይም ጀስት ታይም ብለን ነው ቲ ብለን ነው የምንወስደው። it is 1 minute that's equivalent with 60 ሰከንድ ማለት ነው። ከ60 ሰከንድ ጋር እኩል ነው
ይሄ ማለት ለ90ው ሳይክል 60 ሰከንድ ነው የፈጀበት ያለን ነው እንጂ ይሄ ላይክ ፔሪዮዱን አይደለም እየነገረን ያለው። ፔሪዮድ የሚነገረን ስፔሲፊካሊ ለአንድ ሳይክል ብቻ ነው። ይሄ ለ90 ሳይክል ስለሆነ ታይም ብለን ነው የምንወስደው። አስተውሉ። ሶ ሪኳየርዱ ምንድነው? ኤ ላይ የተፈለገው ፍሪኩዌንሲ ነው። ፍሪኩዌንሲ ኦፍ ዘ ዌቭ ነው ኤ ላይ። ቢ ላይ ደግሞ ፔሪዮድ ነው። ፔሪዮድ ኦፍ ዘ ዌቭ። ስለዚህ let's solve for frequency መጀመሪያ ፍሪኩዌንሲውን እንፈልግ እስቲ። so when you define frequency ምንድን ነው ብለናል? number of cycle per time number of cycle per time ስለሆነ number of cycleችን ስንት ነው? just we have 90 cycle per 60 second። ስለዚህ 0 በ0 ቢቃለል በ3 2 ስለዚህ 3/2 ይሆንላቸዋል which means 1.5 1/2 ነው የሚሆነው። 1/2 ማለት ሄርዝ ነው። so 1.5 ሄርዝ ይኖራል ፍሪኩዌንሲ ማለት ነው። ምን ማለት ነው? ይሄ አንድ ላይክ በአንድ ሰከንድ ውስጥ 1.5 ዌቭ ይሰራል ወይም 1.5 ሳይክል ይሰራል። አንድ ሳይክል ከግማሽ ሳይክል ጋር ፎርም ማድረግ ይችላል ማለት ነው። so this is frequency። ሁለተኛው ላይ ደግሞ ፔሪዮድ ነው የተፈለገው። ፔሪዮድ ደግሞ ለመፈለግ በሌላ እንዴት መስራት ትችላላችሁ? ባይ ዘ ዌይ እዚህ ጋር ነምበር ኦፍ ሳይክሉ 90 ለ90 ሳይክል it takes 60 ሰከንድ ነው። እኛ ፍሪኩዌንሲ ስንል በአንድ ሰከንድ ምን ያህል ሳይክል ብለን ነው የምንለው። so the number of cycle per second ስለሆነ ክሪስክሮሳችን ብንሰራው ይህን ራሱ ነው የሚያመጣልን። ይህን ፎርሙላ ይሰጠናል። በቀላሉ እንደዚህ መስራት እንችላለን። ፔሪዮድ ደግሞ ምንድነው ብለን ዲፋይን ያደረግነው the time required for a cycle ነው for a single cycle ብለናል። ስለዚህ ታይም የተወሰደበት 60 ሰከንድ ነው። 60 ሰከንድ ለ90 ሳይክል ብለናል። ስለዚህ 0 በ0 ቢጠፋ በ3 2 በ3 ብትሉ 3/2 እንላችኋል። ይሄ ማለት ደግሞ 0.666 እያለ ይቀጥላል። አይ ቲንክ so 0.66 እያለ ይቀጥላል። ዲስ ማይ ሰከንድ ይፈጅበታል። ስለዚህ አንዷን ሳይክል ለመስራት ይሄን ያህል ታይም ይፈጅበታል ማለት ነው። ወይም በዚህኛው ይሄኛውን በሌላ አገላለጽ ፔሪዮድ ማለት 1/2 ፍሪኩዌንሲ ብለን ማግኘት እንችላለን ኤ ላይ ካገኘነው ውጤት በመነሳት። ነገር ግን አስተውሉ፣ ያው ኤ ላይ ፍሪኩዌንሲ እናንተ ስለምትፈልጉ ኢንኬስ ከተሳሳተ እንዳያሳስትባችሁ ቁጥሩን ይሄኛውን ኦሪጂናል ጊቭኖቻችንን ተጠቅመን መስራት it's more preferable ነው። አስተውሉ። so ፔሪዮድ ደግሞ በክሪስክሮስ እንስራው ካላችሁ በቀላሉ ምን ማሰብ ትችላላችሁ? 90 ሳይክል ለ60 በ60 ሰከንድ ከሆነ እኛ አሁን ፔሪዮድ የምንለው አንድ ሳይክል ምን ያህል ታይም ይፈጅበታል። ስለዚህ ክሪስክሮስ አድርጋችሁ መስራት ትችላላችሁ። ደስ ይሄን ሪሌሽን ይሰጠናል ባጭሩ። so ይሄ ግልጽ እንደሆነ ተስፋ አደርጋለሁ። ኦኬ then የመጨረሻው ኤግዛምፕል ምንድነው? እዚህ ጋር ላይክ በዲያግራም መጻፋችሁ ላይ በዲያግራም ይሰጣል የተለያየ ጥያቄ። so እዚህ ጋር y axis እና x axis ላይ አንድ ዌቭ ተቀምጦላችኋል። about x axis ነው ቫይብሬሽን። ስለዚህ ይሄ ሲነሳ ወደ ላይ ወደ ታች እያደረገ የሆነ ትራንስቨርስ አይነት ዌቭ ሰጥቶናል። so ይሄን ዲያግራም በማየት ኤ ምንድነው ፈልጉ የሚለው አምፕሊቲዩድ ነው። በቀላሉ አምፕሊቲዩድ ማለት ቅድም በዲፋይን ባደረግነው መልኩ it is the distance or the displacement from equilibrium to position from to the peak points ከኢኩሊብሪየም ወደ ፒክ ፖይንት ከኢኩሊብሪየም ወደ ክሬስት ወይም ከኢኩሊብሪየም ወደ ትሮፍ ያለውን ዲስታንስ ነው። so ወደ ትሮፍ እዚች ጋር ያለችዋን ሌንግዝ አናውቃትም። ስለዚህ ወደ ላይ ያለውን ማየት እንችላለን። ወደ ክሬስት እስከ ክሬስት ያለውን so እስከ ክሬስት ያለውን ከኢኩሊብሪየም እስከ ክሬስት ብታዩት 5 ነው። ስለዚህ ከዚህ እስከዚህ 5 ነው። ይሄም 5 ይሆንላችኋል ማለት ነው። ከዚህ እስከዚህ 5 ይሆንልናል። ስለዚህ አምፕሊቲዩዳችን በቀላሉ ስንት ሆነ ማለት ነው? 5 ሴንቲሜትር ይሆንላችኋል። ባጭሩ 5 ሴንቲሜትር ይሆናል። አስተውሉ። ስለዚህ ላይክ አምፕሊቲዩድ በመፈለግ በኤክስ አክሲስ ላይ ቫይብሬት የሚያደርግ ከሆነ ዋይ ኮምፖነንት ነው የምናነበው። እስከ ክሬስቱ ያለው ከኢኩሊብሪየም ከኦሪጂን እስከ ክሬስት ያለውን የዋይ ሌንግዝ በማየት አምፕሊቲዩዱን መግለጽ እንችላለን። ሌላኛው ደግሞ ቢ ላይ ዌቭ ሌንግዝ ነው የተፈለገው ላምዳን ለመግለጽ we need to look for the consecutive distance the distance between two consecutive identical points so ዌቭ ሌንግዝ ስንል ደግሞ ክሬስት እስከ ክሬስት ያለው ዲስታንስ ወይም ከትራፍ እስከ ትራፍ ያለውን ዲስታንስ አይደንቲካል ፖይንቶች ነው የምናየው። ሶ እዚህ ጋር ስታዩ አሁን እነዚህ ይሄን ሜዠር ለማድረግ ደግሞ ኤክስ አክሲሱን ነው የምናየው። ስለዚህ ኤክስ አክሲሱን ስታዩ ክሬስት ላይ እዚች ክሬስት ላይ ያለችው ኤክስ ፖይንት አናውቃትም፣ አልሰጠንም። እዚህ ጋር ያለውን ክሬስት ፖይንት ግን እናውቀዋለን 40 ነው። ነገር ግን ይሄኛውን ካላወቅን በመካከል ያለውን ኢንተርቫል ማወቅ አንችልም። በትሮፉ እናየዋለን። በትሮፉ ላይ ያለውን ኤክስ ኮምፖነንት እናያለን። ስንት ነው? 20። እዚህኛው ትሮፍ ላይ ያለው ኤክስ ኮምፖነንት ደግሞ 60 ነው። ስለዚህ ኢኒሻል 60 20 ፋይናሉ 60 ነው። ሶ በ20 እና በ60 መካከል ያለውን ኢንተርቫል ነው የምንወስደው። ላምዳ ማለት 60 ሲቀነስ 20 ይሆንላችኋል። we take 60 ሴንቲሜትር ማይነስ
20 ሴንቲሜትር በሁለቱ መካከል ያለውን ዲስታንስ ለማወቅ ሁለቱን ስታቀናንሱ ኤግዛክትሊ ስንት ይመጣላችኋል? 40 ሴንቲሜትር ይሆናል። this is our wavelength። ስለዚህ በሁለት አይደንቲካል ፖይንቶች መካከል ያለው ዲስታንስ 40 ሴንቲሜትር ይሆናል ማለት ነው። አይ ሆፕ ግልጽ ነው። አምፕሊቲዩዱን ስናይ አሁን ዋዩን ያየነው፣ ዌቭሌንግዙን ስናይ ደግሞ ኤክሱን ነው የምናየው። አስተውሉ። ኤክስ ፖይንት ኮኦርዲኔቶቹን በማየት ማቀናነስ ነው ባጭሩ፣ ኤክሱን ማቀናነስ። ስለዚህ በትሮፍና በትሮፍ ወይም በክረስትና በክረስ መካከል ያለውን ዲስታንስ ምን እንለዋለን? ባጭሩ ዌቭሌንግዝ። አስተውሉ። ኦኬ፣ ቀጥሎ የምናየው ደግሞ ሲ ላይ ደግሞ ምንድን የሚጠይቃችሁ if the frequency we have given the frequency is given by 8 hertz ነው። 8 hertz ተሰጥቶናል። ላይ የተፈለገው ምንድነው? ስፒድ ነው፣ ዌቭ ስፒድ ነው። the required is wave speed equals how much ነው። ስለዚህ ዌቭ ስፒድን ለመፈለግ ዌቭ ኢኩዌሽን ነው የምንጠቀመው። ዌቭ ስፒድ ማለት ላምዳ ታይምስ ፍሪኩዌንሲ ነው። ሶ ዌቭ ሌንግዙ እዚህ ጋር ስንት ተሰጥቶናል? 40 ሴንቲሜትር መጥቶልናል። ስለዚህ ዌቭ ሌንግዙ 40 ሴንቲሜትር ነው። ይሄን በሜትር መግለጽ አለብን። በመቶ ማካፈል፣ ስታካፍሉት በመቶ አንድ ዜሮ በአንድ ዜሮ ስለሚጠፋ 0.4 ሜትር ይሆንላቸዋል። ስለዚህ ዌቭ ስፒዱን ለመፈለግ 0.4 ሜትር ሲባዛ በ8 ሄርዝ። ሄርዝ ማለት 1/ሰከንድ ነው። ለአንደርስታንዲንግ እንዲመቻችሁ 1/ሰከንድ ብለን የምንጽፈው ቀላል ነው። ስለዚህ 0.4 በ8 ቢባዛ ስንት ይመጣላችኋል? 3.2 ሜትር ፐር ሰከንድ ይሆናል። ሶ ዲስ ኢዝ ዘ ዌቭ ስፒድ። ሶ ዲስ ኢዝ ሃው ኢት ሙቭስ። ሶ በእያንዳንዱ ሰከንድ 3.2 ሜትር ከቨር ማድረግ ይችላል ማለት ነው ዌቭ። ሶ ይህን ይመስላል። አይ ሆፕ እንደተረዳችሁ ተስፋ አረጋለሁ። ኦኬ፣ ለምሳሌ እንደዚህ አይነት ጥያቄ ቢሰጠን እንዴት ነው መመለስ የምችሉት? ለምሳሌ ይሄ ኢኩሊብሪየም ፖዚሽን ቢሆን ዌቭ ኦሲሌት የሚያደርገው ወደ ላይና ወደ ታች እንደዚህ ቢሆን፣ ሶ ዌቭ ሌንግዝ ያልነው ከክረስት እስከ ክረስት ወይም ከትሮፍ እስከ ትሮፍ ያለው ዲስታንስ ነው። እንደዚህ ይባልስ ከዚህኛው ክረስት እስከዚህ ትሮፍ ያለው፣ አሁን ዌቭ ሌንግዝ ከዚህ እስከዚህ ያለው ሙሉ ዌቭ ሌንግዝ ላምዳ እንለዋለን። ከዚህ ክረስት እስከ ትሮፍ ያለው ቢባልስ፣ እስከ ትሮፍ ከክረስት እስከ ትሮፍ ከአንድ ክረስት እስከ ቀጣዩ ትሮፍ ቢባል ሃፍ ኦፍ ዘ ዌቭ ሌንግዝ ይሆናል። አስተውሉ። ላምዳ ኦቨርቱ ይሆንላችኋል። ከዛም እዚህ ጋርም ላምዳ ኦቨርቱ፣ ሶ ሙሉን ላምዳ ይሆንልናል ማለት ነው። ሶ በክረስትና በትሮፍ በኮንሴኩቲቭ ክረስትና ትሮፍ ከተባለ ላምዳ ኦቨርቱ ወይም ሃፍ ኦፍ ዌቭ ሌንግዝ ብለን መግለጽ እንችላለን። ሶ ይህን ይመስላል። ስለ ዌቭ ካራክተሪስቲክስ አወራው በዚህ ቪዲዮ ላይ። ዌቭ ስፒድ፣ አምፕሊቲዩድ፣ ዌቭ ሌንግዝ፣ ፔሪድ፣ ፍሪኩዌንሲ እንዲሁም ዌቭ ኢኩዌሽንን አይተናል። በመቀጠል ደግሞ በቀጣይ ቪዲዮ የምናየው ስለ ዌቭ ቢሄቪየር ይሆናል። እስከዛ ቪዲዮ መልካም ጊዜ፣ መልካም ቆይታ ይሁንላችሁ።